ወደ ቀዳሚው ዜና አልፋለሁ። ሀገራዊ ጥሪን ተቀብለው ወደ ኢትዮጵያ እየገቡ ላሉ ዲያስፖራዎች ፈጣን አገልግሎት እየሰጠ መሆኑን የጉምሩክ ኮሚሽን አስታወቀ። በጉምሩክ ኮሚሽን የአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ጉምሩክ ቅርንጫፍ ጽፈት ቤት የመንገደኞች ጉዳይ ምክትል ስራ አስኪያጅ አቶ ዘራኤል ወደ ኢትዮጵያ እየገቡ ላሉ መንገደኞች የተለየ የጉምሩክ አገልግሎት መስጫ ቦታ በማዘጋጀት ፈጣን አገልግሎት እየሰጠ መሆኑን ገልጿል። የሕክምና ቁሳቁስና ሌሎች ድጋፎችን ይዘው የሚመጡ መንገደኞችም ያመጡትን ድጋፍ በቀላሉ ለማስረከብ እንዲያመቻቸው ከጤና ሚኒስቴር እና ሌሎች አጋር አካላት ጋር በመተባበር መጋዘን በማዘጋጀት አገልግሎት እየሰጠ ነው ብለዋል። የቅርንጫፍ ጽህፈት ቤቱ ዓለም አቀፍ መንገደኞች ቡድን አስተባባሪ አቶ ዚያድ ኑረታ በበኩላቸው እንግዶችን በተገቢ ሁኔታ ለማስተናገድ በቂ ቅድመ ዝግጅት በማድረግ እና ከሚመለከታቸው አካላት ጋር በመቀናጀት እንዲሁም የተለያዩ ኮሚቴዎችን በማዋቀር የ24 ሰዓት ፈጣን አገልግሎት እየተሰጠ መሆኑን ጠቁመዋል። ዲያስፖራዎች ወደ ኢትዮጵያ ይዘው የመጡትን የተለያዩ ሀገራት ገንዘቦች በህጋዊ መንገድ በመመንዘር ሀገራችን በቂ የውጭ ምንዛሬ እንድታገኝ የበኩላቸውን አስተዋጽኦ እንዲያበረክቱም መልእክት አስተላልፈዋል። ከተለያዩ ሀገራት የመጡ ዲያስፖራዎች በተደረገላቸው መልካም አቀባበልና ፈጣን የጉምሩክ አገልግሎት መደሰታቸውን ገልጸዋል። በቆይታቸው የተለያዩ የኢንቨስትመንት አማራጮችን በማጤንና መዋለ ንዋያቸውን በማፍሰስ ሰፊ የስራ እድልን ለመፍጠር እንዲሁም ምርቶችን ወደ ውጭ ሀገራት በመላክ በቂ የውጭ ምንዛሬ ለማስገኘት እንደሚሰሩ መናገራቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል።